ድሬቲዩ ሚዲያ በጥቅምት 17 2011 ዓመተ ምህረት በለተ ቀዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በ7 ቢሊዮን የአሜሪካ ዶላር የሚገመቱ 17 የአጋርነት ፕሮጀክቶች ይፋ ሆኑ። በ7 ቢሊዮን የአሜሪካ ዶላር የሚገመቱ በትራንስፖርትና ኃይል አቅርቦት ዘርፎች ያተኮሩ 17 የመንግስትና የግል አጋርነት ፕሮጀክቶች ይፋ ሆነዋል። የኢትዮጵያ የመንግስትና የግል አጋርነት ዳይሬክቶሬት ጀነራል ጽህፈት ቤት ካጸደቃቸው 17 ፕሮጀክቶች መካከል 14ቱ በኃይል አቅርቦት ዘርፍ ሲሆኑ 3ቱ የትራንስፖርት ፕሮጀክቶች እንደሆኑ ተጠቁሟል። የኃይል አቅርቦት ፕሮጀክቶቹም ገናሌ ዳዋ 5 የኃይል ማመንጫ 469 ሜጋዋት በ793 ሚሊዮን የአሜሪካ ዶላር፣ ገናሌ ዳዋ 6 የኃይል ማመንጫ 100 ሜጋዋት በ387 ሚሊዮን የአሜሪካ ዶላር፣ ጨሞጋ የዳ 1 እና 2 የኃይል ማመንጫ 280 ሜጋዋት በ729 ሚሊዮን የአሜሪካ ዶላር፣ ሃሌሌ ዋረቤሳ የኃይል ማመንጫ 424 ሜጋዋት በ1.2 ቢሊዮን የአሜሪካ ዶላር፣ ዳቡስ የኃይል ማመንጫ 798 ሜጋዋት በ984 ሚሊዮን የአሜሪካ ዶላር፣ ጋድ የፀሐይ ኃይል ማመንጫ 125 ሜጋዋት በ150 ሚሊዮን የአሜሪካ ዶላር፣ መቀለ የፀሐይ ኃይል ማመንጫ 100 ሜጋዋት በ120 ሚሊዮን የአሜሪካ ዶላር፣ ሁመራ የፀሐይ ኃይል ማመንጫ 100 ሜጋዋት በ120 ሚሊዮን የአሜሪካ ዶላር፣ ወለንጭቲ የፀሐይ ኃይል ማመንጫ ፕሮጀክት 150 ሜጋዋት በ165 ሚሊዮን የአሜሪካ ዶላር፣ ዌራንሶ የኃይል ማመንጫ ፕሮጀክት 150 ሜጋዋት በ165 ሚሊዮን የአሜሪካ ዶላር፣ መተማ የፀሐይ ኃይል ማመንጫ ፕሮጀክት 125 ሜጋዋት በ150 ሚሊዮን የአሜሪካ ዶላር፣ ሁርሶ የፀሐይ ኃይል ማመንጫ ፕሮጀክት በ125 ሜጋዋት በ150 ሚሊዮን የአሜሪካ ዶላር፣ እንዲሁም በዚህ ዘርፍ የኃይል ማስተላለፊያና ጣቢያ ፕሮጀክት መካተቱ ተነግሯል። ይፋ በሆነው የአጋርነት ፕሮጀክት በትራንስፖርት ዘርፉ የአዳማ አዋሽ 125 ኪሎ ሜትር የፍጥነት መንገድ በ440 ሚሊዮን ዶላር፣ አዋሽ ሜሶ 72 ኪሎ ሜትር የፍጥነት መንገድ በ230 ሚሊዮን ዶላር እና ከሜሶ ድሬዳዋ 160 ኪሎ ሜትር የፍጥነት መንገድ በ445 ሚሊዮን ዶላር የሚገነቡ ሲሆን በዚህ ጨረታ ወጥቶላቸው ወደ ስራ ይገባሉ ተብሏል። በተለያዩ ፕሮጀክቶች ዙሪያ ከሚመለከታቸው የመንግስት አካላት ጋር ስምምነት ላይ የተደረሰ ሲሆን በዚህ ዓመት ጨረታ ወጥቶባቸው ወደ ግንባታ እንደሚገቡ የኢትዮጵያ የመንግስትና የግል አጋርነት ዳይሬክቶሬት ጀነራል ጽህፈት ቤት ዋና ዳይሬክተር ዶክተር ተሾመ ታፈሰ ለኤፍቢሲ ተናግረዋል። ዳይሬክተሩ በቀጣይም የኢትዮጵያ ኤሌክትሪክ ኃይልና የመንገዶች ባለስልጣን የአዋጭነት ጥናት ሲያቀርብ የኢትዮጵያ የመንግስትና የግል አጋርነት ዳይሬክቶሬት ጀነራል ጽህፈት ቤት ቦርዱ ከፈቀደ በኋላ ጨረታ ወጥቶ የግል ባለሀብቱ እንዲሳተፍ ይደረጋል ብለዋል ሲል የዘገበው ኤፍቢሲ ነው።